ሞልቶ ነበር ሰልፍ የነበረው ዛሬ በቃ በጣም ወይዘሩ ደስ የሚል ወይዘር ነበር ፀሐይ ነበር ሰልፍ የትና የት ሰልፍ ነበር አረ ልጆች ባካችሁ ዛሬ አሁን ደግሞ ያቺን አንድ ኮሜንት አምቤ የችህታችን በጣም ደስ የሚል ነገር ነውና በዚህ አጋጣሚ እንደውም አንድ ታሪክ አጫውታችኋለሁ ስለዚህ እቺ ኮሜንት ምትላለች ዛሬ በጣም ደስ ብሎኛል የሙቤ ቤተሰቦች ትላለች ማሻአላ አላህ ይቆጥ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት ያአላህ ሰላም እዝነት ቸርዴት መንግዜም ከናንተ አይለያችሁ ሀባይ ቢዛሬም እንግዲህ አዲስ ቪዲዮ ብቅ ብያለሁ ይሄን ቪዲዮ አንድ እህታችን በኮሜንት ጥያቄ ጠይቃኝ ነበር እሱንም ኮሜንት ጥያቄውን መልስላታለሁ ኢንሻአላህ ደስ የሚል ነገር ነው በተረፈ አሁን ገና ነውኛ የገባ ነው ሙሳ ሰፊያ ውጮተን ወኪደን ዛሬኛ ጋር ምን አረጋን ፋላ አይስክሪም ፋላት ነዳው ማለት ያው ብስክሌት ነዳ ሙሳ ምሲባ ሙቃሚ ደሞ የሶጋ ይሄድ እና ንሲባ ዛሬ ኢንሻአላህ ይዛታላንት ንሲባ ሌላ ጊዜ ያው በጋሪ ስለምንይዛ ዛሬ እስኪ ደስ ይበላት ብለን ጻህም ወዘሩም ደስ ይነበር ያው አንድ አመት ከመናም ሆነታል ጫማ ልብሰን ባግሯ በቃ ስትነካው ቀኝ ግራ ምናም ስታስሯራጠን ነበር ሰፊያም ይሮጥችንም ይሮጥ አረ ቀስ ያለ በጣም ደስ የሚል ቀን ነበር ውጭ ምግብ በልተን ተዝናንተን ከዛ አይስክሪም በላን አይስክሪም ልንበላ ስንሄድ ምንድነው ያጋጠመን ሹኮላተ ሞልቶ ነበር ሰልፍ የነበረው ዛሬ በቃ በጣም ወይዘሩ ደስ የሚል ወይዘር ነበር ፀሐይ ነበር ሰልፍ የትና የት ሰልፍ ነበር አረ ልጆች ባካችሁ ዛሬ አይስክሪም በላለ ነበር አዎ እኛ ደግሞ ያው ብዙ የተለያዩ አይስክሪም የሚሸጥበት ሱቆች አሉ እኛ ደግሞ ሁሌ ምን በላበት ሶስት ነው ያለኛ ሰፈር እና ሁሌ ምን በላበት እዛ ነው እንግዲህ ምን ወደው ሌላ ቦታ አንሄድም ደንበኛም ስለሆን እንግዲህ እኛ ምን በላው አይስክሪም ዩጎርት አይስክሪም ይባላልና ስልክ ስንመጣ እዛም ይሰሩታ የዩጎርት ቤተሰቦች መጣችሁ ነው ይሉን ዩጎርት አይስ ነው ምን ወደውና ስለሚያቆም ብዙ ጊዜ እዛ ስለምን በላ ቁጭ ብለን ሰፈር ቆይ ቾኮላት ይወገበላ ፖንት ኦኬ አሁን በቃ ወደ ፕሮግራማችን እንገባለን እና ደስ ይነበር አይስክሪም በልተን ተጫውተን ተዝናንተን ወኪደን አሁን ነው የመጣነው አሁን ደግሞ ያቺን አንድ ኮሜንት አምቤ የችህታችን በጣም ደስ የሚል ነገር ነውና በዚህ አጋጣሚ እንደውም አንድ ታሪክ አጫውታችኋለሁ ስለዚህ እቺ ኮሜንት ምትላለች ዛሬ በጣም ደስ ብሎኛል የሙቤ ቤተሰቦች ትላለች ማሻአላህ አላህ እንኳን ሁሌም አስደስተኝ ዛሬ ብቻ ሳይሆን ሁሌ አላህ ደስተኛ ያርግሽ መዲ ሁሌ አላህ ያስደስትሽ እህታችን እንግዲህም ያንቺን ደስታ እንመኛለን የሁላችሁም ደስታ ነው የምንመኘው ለሰው ልጅ ሁሉ ባለ ምድር ላይ ደስታ እንመኝለታለን እስኪ የሰው ደስታ የሚያስደስታችሁ በላይክ ሊያችሁ እና እህቴ ወንድ ልጅ ወልዳ በደስታ ምሽቴ አማረ እና እህቷ ወንድ ልጅ ወልዳ በደስታ ምሽቱ አምሯል አልহামዱሊላህ እኔ አክስት ሆንኩኝ እስኪ ውድ ያገሬ ልጆች በስም ተባበሩኝ ስም አውጪ ተባልኩ ትላለች እህታችን ስም አውጪ ስለተባለች በስም ተባብሩኝ ብላ ለኛ ጥያቄ አቀርበልናለች ኢንሻአላህ እንተባብርሻለን ያው ስም ምርጥ ስም አለ አብደላህ አብደልኻሊቅ አብደራዚቅ እነዚህ ቤስት ስም እንላቸው ለምን ለያላህ ባሪያ ይሄ ምርጥ ነው ገባሽ ምርጥ ስሞች አሉ እኔ አሁን እንደ ስም ጠልሃ በጣም ደስ የሚል ስም ጠልሃ ግን በአማርኛ ስትርጉሚ በኋላ ጠላ ምናምን ይመጣል ስለዚህ ልጁ የት ሀገር ነው የሚኖረው ኢትዮጵያ የሚኖር ከሆነ የተወለደው ከሆነ
ትንሽ ትምርት ቤት ሲገባ እንዴት ነው ጣላ ሚለውን ጣላ ሊሉት ይችላሉ። ጣላው ያው ሁለት ትርጉም ጣላ መጥላትና ጣላ ደሞ ያው ታቃላችሁ መጣጥ የሚጣጣው ጣላ ነው የሚባለው አላህ አለም እንደዚህ አይነት ነገርና ትምርት ቤት እንደዚህ ያሉ ልጆች ሊያበስቁት ይችላሉ። የተለያየ ስሞች አሉ። ያ ስም ያረብኛ ወደ አማርኛ ሲተረጎም ምን ሊሆን ይችላል ብለን ማሰብ አለብን። ለምን በኋላ ይሄ ልጅ ላይ ትምርት ቤት ውስጥ ወይ ጓደኞቹ በዚህ ያ ስም ይያበሽቁ እንዳያናዱት እዚህ ጋር መጠንቀቅ አለብን። ደሞ ስም ስንመርጥ ጥሩ ስም መርመጥ አለብን። ለምን ነገ አላህ የውመል ቂያማ አላህ ፊት በዚህ ስለምንጠይቅበት ገባችሁ? እኔ አሁን እናቴ ሙባረክ ብለኛለች አላህ ይባርክ አላህ ይባርካ። ስለዚህ ስም ስንመርጥ እህቴ ጥሩ ስም ምርጥ የሰሃቦች ስም አቡበከር ዑመር ኻሊድ ኢብኑ ወሊድ በጣም ምርጥ ምርጥ ስሞች አሉ ማሻአላህ። እና ሌላ ደሞ ስም አንዳንድ ደሞ አይ ትንሽ ሞደርን ስም እንፈልጋለን የሚሉ ሰዎች ያን ስም መርጠው ስም መጠንቀቅ አለብን። ያ ልጅ የታገር ነው የሚኖረው በእንግሊዘኛ ከሆነ እንግሊዝ ላይ አሁን ባደር ሚለውን ወይ ባድ ሊዩት ይችላል። ባድ ማለት ነቁጭ ባድ ባድ ሚለው እንትን ይሆናል ወደ ሽንት ቤት ያ ቃል ሲቀየር በሌላ ቋንቋ በእንግሊዘኛ ወይ በአማርኛ ሌላ ትርጉም ካለው እዛ የምኖርበት ሀገር ላይ ይሄ ልጅ ትምህርት ቤት ውስጥ ወይ ጓደኞች ሊያበሽቁት ስለሚችሉ ደህና ስም መርጥለት። ያው እስላማዊ ስም ቢሆን የሰሃቦች ስም አለ እና ጥሩ ስም እንምረጥ ነው ምልሽን እህት። ኢንሻአላህ እንግዲህ ጥሩ ቲፕ ጥሩ እንትን የሰጠሁሽ ይመስለኛል። እዚህ ጋር ምን አይነት ምን ነገር መጠንቀቅ እንዳለብሽ ምትመል የሚመርጥልሽም ሰው ያ የመረጠልሽ ወይ አንቺ ከመረጥሽ ያን ነገር በአማርኛ ተርጉመሽ መጠንቀቅ አለብሽ። እንግዲህ እኔ ልጆቼ ሰፊያ እና ሙሳ ናቸው። ሰፊያና ሙሳ ቢገርማችሁ እቺን ስም እኔ አልመረጥኩላቸው ባለቤቴም አልመረጠችም አክስቶቼም ወይ ዘመዶቼም አልመረጡ። ይሄን ስም የመረጠችው ውድዋ እናቴ ናት። አላህ ይርሐማት ወደ አኺራ ሄዳለች። ዱአ አርጉላት አላህ የጀነት ሰው ያርጋት። በጣም ጥሩ ሰው ነበረች። እና እናቴ አንዴ ምን ስትል ሰማታለሁ እንደሆነ የምመኘው ከቤተሰቦቼ አላህ ልጅ ከረሰቃቸው የማየና ያባይን ስም ልጆቻቸው ስም ቢሰጡ በጣም ነው የምደሰተው አለች። ቆይ መሰ እና ያን ነገር ስለአወቅኩኝ እኔ ባለቤቴ ስታረክ ሰፊያ እርጉዝ ስትሆን ከዛ እናቴ ነገርኳት ባለቤቴ ሴት ልጅ እርጉዝ እንደሆነች። ደስ አላት። እሺ ስም አወጣህላት? አዎ። ማን አወጣህላት? ሐፍዛ ብያታለሁ አልኳት። ሐፍዛ ኦ ማሻአላ ደስ ይላል። ከዛ በኋላ ሰፊያ ተወለደች አልሐምዱሊላ። እሺ ሐፍዛ እንዴት ነው ወሰለ? አልሐምዱሊላ። ግን እማዬ ሐፍዛ ግን አላልኳትም ስማ ሌላ ነው አፉትኛ ያለሽ አልኳት። ምን አልካት ሙቤ አለችኝ። እንግዲህ አንቺ የምትመኙ በአያቴ ስም ነበረ እና ሰፊያ ብያታለሁ እና እሺ ጠጣብሽ እና ሰፊያ ብያታለሁ አልኳት። ከዛም የአያቴን ስም ሰፊያ ሆናለች ማለት ነው። ሙሳ ደግሞ ሲወለድ ሁለተኛ ደግሞ ምን አልኳት? ሐፍዛ ናት ሴት ናት ወንድ እንደሆነ ማታቅም ነበር። አይ በቃ ይችኛው ባለፈው ሰፊያ ብያታለሁ ባይቲ ይችኛው ደግሞ ሐፍዛ ብያታለሁ አልኳት። ማሻአላ ሐፍዛ እንዴት ናት አለች። እሱ ሲወለድ አፉ በኝ ማማ እንግዲህ እኔ አልኳት ሴትም አይደለችም ወንድ ነው ሙሳ ብየዋለሁ። ስለዚህ የአያቶቼን ስም ሁለቱ ልጆቼ አልሐምዱሊላህ ይዘዋል። ያንቺ ምኞት ስለነበረ አንድ ሴት አንድ ወንድ አላህ ረዘቀኝ ያ ምኞትሽን ደስ እንዲልሽ አሳክችልሻለሁ ውዷ እናቴ አልኳት። አልሐምዱሊላህ በዚች ነገር አስደስቻታለሁ እናቴን። ስለዚህ እሺ ቁጭ በል ቢስሚላህ ብለህ ጠጣ በቀኝች ጠጣ። እና እንደዛ ነው እንግዲህ እኔ ምስም የመረጥኩበት ምክንያት። አንቺ አሁን ኮሜንት ላይ አማርጡኝ እስቲ እንግዲህ በዚች ምክንያት። እስኪ እኔ ደግሞ ስም ለልጆች ለምን እንደመረጥኩ እንዴት እንደመረጥኩ ልንገራችሁ ብዬ ነው በዚች ምክንያት። እና አንቺም ኢንሻአላህ ጥሩ ስም እንድትመርጪ የእስላማዊ ስም ቢሆን በጣም እመረጣለሁ። ስለዚህ አንዳንድ የውጭ ስንኖር የዝም ብሎ የውጭ ስም እንዳንመርጥና ጥሩ ስም እስላማዊ ስም እንመርጥ ነው የምላችሁ። እንግዲህ የዛሬ ፕሮግራም ይዤላችሁ የመጣሁት ይሄን ይመስል ነበር። በሚቀጥለው እስከምንገናኝ እህታችንም መብሩክ መብሩክ፣ ለእህትሽም አልፍ መብሩክ በይልን ኢንሻአላህ። ልጁ ደግሞ ስሙ ማን እንደተባለ ኢንሻአላህ መዲ በኮሜንት ትነግሪናለች ማለት ነው። እንዳትረሽ አደራ፣ ስም ያወጣችሁለት ምን እንደሆነ ትነግሪናለች ኢንሻአላህ። በተረፈ ለእህትሽ አልፍ አልፍ መብሩክ በይልን። ውድ የሚዲያ ቤተሰቦች በጣም እንወዳችኋለን፣ በጣም እናከብራችኋለን። በሚቀጥለው እስከምንገናኝ ላይክ ኮሜንት አትርሱ። ባይ ባይ ባም